ሰሞኑን በማህበራዊ ፔጅ እንግዲህ የዘሪቱ ከበደ ጉዳዩንም እንዳነጋገረ ነው። ታዲያ ከዚህ ጋር ተያይዞ ዶክተር መስከረም ለቺሳ የተባለች እህታችን እንግዲህ በአርቲስት ዘሪቱ ጉዳይ የሀዘን አገላለጽ ጉዳይ ተቃውሟን ገልጻለች። ዶክተሯ እንግዲህ ዘሪቱ ከበደ ያላለቀሰችው እምነትን ለማጥፋት ባህልን ለማበላሸት ነው አይነት ንግግር በየኔታ ቲዩብ የፌስቡክ ገጽ ላይ ከተናገረች በኋላ ብዙዎች ተቃውሟቸውን እና ቁጣቸውን እየገለጹ ይገኛሉ። ታዲያ በዚህ ጉዳይ ላይ እንግዲህ ዶክተሯ ያለችውን ሙሉ መረጃ በዚህኛው ቪዲዮ ይዘንላችሁ ቀርበናል። እንደ አጋጣሚ ሆኖ ዘና አዲስ ዩቲዩብ ቻናል ላይ ሰሞኑን እንግዲህ ጠፍተናል። ካያችሁ ቪዲዮ መጫን አለ የተናገረችው። ይህም የሆነው ዩቲዩብ አስተያየተን ሀሳባችን እንሰጣለን። እናንተም ይህን ቪዲዮ እስከመጫል ብሎ ቪዲዮና በተደጋጋሚ ቪዲዮ ላይክ በማለት ነው ጀምሩት። ታዲያ የዚህኛውን ቪዲዮ ሊንክ ከዚህ ቪዲዮ ዲስክሪፕሽን ላይ አስቀምጠናል። በረከት አቡ ቲዩብ የተሰኘ ሌላ ዩቲዩብ ቻናል ከፍተናል እና እዛ ላይ ታገኙታላችሁ። ከስራ ያለውን ሊንክ ዲስክሪፕሽን ከዚህ ቪዲዮ ርዕሱን ነካ በማድረግ ከታች ሊንክ የተቀመጣለ በሰማያዊ እሱን በመግባት ወይም በረከት አቡ ዩቲዩብ ቻናል ላይ በመሄድ ይህም ቪዲዮ መመልከት ትችላላችሁ።